የኢትዮጵያ ሰብዊ መብቶች ኮሚሽን ይሰመኮ ከወራት በፊት በጉራጌ ዞን በቀቤና ልዩ ወረዳ መካከል የነበረውን አለመግባባት ተከትሎ የተፈጠሩትን የሰብዊ መብቶች ጥሰቶች የሚያመላክቱ ሪፖርት ትናንት ማምቻውን ይፋ አድርጓል በዚህም ጥቅምት ሁለት ቀን 2016 ዓ ም ጀምሮ የተከሰተውን የጸጥታ መደፍረስ ና ያስከተለውን ጉዳት ከአካባቢው ነዋሪዎች በቀረበለት አቤቱታ መነሻነት ከጥቅምት 2 እስከ 25 ቀን 2016 ዓ ምት በቦታው በመገኘት ምርመሪ ያከናወነ መሆኑን አሁንም በአካባቢው ያለውን አጠቃላይ የሰብዊ መብቶች ሁኔታን በመካታተል ላይ መሆኑን ኮሚሽኑ ከጉራጌ ዞን ከውልቂጤ ከተማ አሳረር ና ከቀቤና ልዩ ወረዳ የስራ ኃላፊዎች በዞንና በልዩ ወረዳ ደረጃ ከሚገኙ መንግስት ኃላፊዎች እንዲሁም በአካባቢ የሚገኘውን የኮማንድ ፖስት ኃላፊዎችን በተጨማሪም ከሃይማኖት መሪዎች ና ሽማግሌዎች ጋር ውይይቶችን በማድረግ መረጃዎችን አሰባስብ ያለው ብለዋል በጉራጌ በቀቤና ማህበረሰብ መካከል ከዚህ በፊትም የተለያየ መጠን ያለው ግጭትና የሰላም ስምነት ጥረት እንደነበረ አስታውሷል በተለይ ከቀቤና የልዩ ወረዳነት ምስረታ ጋር በተያዘ ና የልዩ ወረዳው መቀመጫን በተመለከተ በሁለቱ ማህበረሰቦች አስተዳደሮች መካከል አለመግባባቱ እየተካረረ ና የግጭት አደጋው እየጨመረ መጥቶ እንደነበር ኮሚሽኑ ለመረዳት እንደቻለ ጠቁመዋል ጥቅምት ሁለት ቀን 2016 ዓ ምት በጉራጌ ዞን በተቀሰቀሰ ግጭት የጉራጌ ተወላጅ በብዛት በሚኖሩበት አካባቢ የሚኖሩ የቀቤና ብሔረሰብ ተወላጆች እንዲሁም የቀቤና ተወላጆች በብዛት በሚኖሩበት አካባቢ የሚኖሩ የጉራጌ ተወላጆች መኖሪያ ቤታዎቻቸው ተለይተው ጥቃት እንደደረሰባቸው አመልክቷል አክሎም የቤትና የንግድ ቃዎቻቸው እንደተዘረፍባቸው ገልጸው ጥቃት ፈጻሚዎቹ የተሰባ ሰቡ ወጣቶች ስለ ታማ ነገሮችን ዱላና ድንጋይ በመያዝ ዘረፋ እንደፈጸሙ ኮሚሽኑ ተጎጆዎች ነግረውኛል ብለዋል ኮሚሽኑ ካነጋገራቸው ተጎጆዎች መካከል አካላዊ ድብደባ የደረሰባቸው ሴቶችና አዛውንቶች እንደሚገኙበት በሪፖርቱ አስታውቋል ከቀቤና ልዩ ወረዳም ሆነ ከጉራጌ ዞን ኮሚሽኑ ያነጋገራቸው ተጎጆዎች በእለቱ የሚመለከታቸው ጸጥታ አካላት አፋጣኝ ምላሽ እንዳልሰጡም ይልቁንም አባባሽ ድርጊቶች ላይ ሲሳተፉ እንደነበር ኮሚሽኑ በሪፖርቱ አትተዋል ምርመራውን ባከናወነበት ወቅት በውከቱ ተሳታፊ ከነበሩ ከሁለቱም ወገኖች ግጭቱን በማነሳሳትና በድርጊቱም ተሳታፊ ናቸው በሚል የሚጠረጠሩ ሰዎች ላይ የተጀመረ ምርመራና የተወሰደ እርምጃ እንዳልነበር ጠቁሟል። በተመሳሳይ ሁኔታ ከሁለቱም ወገኖች በግጭቱ ምክንያት ህይወታቸውን ላጡ ቤተሰቦች አካል ጉዳት ለደረሰባቸው ኑራ ቤታቸውን የንግድ ቦታቸው ለወደመባቸው ተጎጆዎች ካሳ አለመከፈሉን በሪፖርቱ አመላክቷል ኢሰመኮ በሪፖርቱ ሴቶችና ህጻናትን ጨምሮ ከአካባቢያቸው ተፈናቅሎ ለሚገኙ ሰዎችም እየተደረገላቸው ድጋፍ አለመኖሩን ገልጿል የኮሚሽን ዋና ኮሚሽነር ዳኔ ሰሜን በቀለ በማዕከል የኢትዮጵያ አክለልም ሆነ በሌሎች አካባቢዎች አሁንም ዘላቂ መፍትሄ ያልተሰጣቸው መዋቅርና የአሳርር ጥያቄዎች ለሰላምና ደህንነት እጦት እንዲሁም ለሰብዊ መብቶች ጥሰት ምክንያቱ ነው መቀጠላቸው እጅግ አሳሳቢ ነው ሲሉ በሪፖርቱ ምልክታቸውን አስፍረዋል የፌዴራል ና የክልል መንግስታት ኃላፊዎች ቅሬታና ጥያቄ የቀረበባቸውን አካባቢዎች ሁሉ ተአማኒ በሆነና ተቀባይነት ባለው ሂደት ማሳተፍ ዘላቂ መፍትሄ ሊያመቻቹ ይገባልም ብለዋል ዋና ኮሚሽነሩ አክለውን በወልቂጤ ከተማ ጥቅምት ሁለት ቀን 2016 ዓ ም ጀምሮ ለተከሰተው ሁከትና የደረሰውን ጉዳት በተመለከተ የክልሉና የፌዴራል መንግስት በመቀናጀትና ተገቢው ማጣራት በማድረግ ተጠያቂነት እንዲረጋገጥና ተጎጆዎች ሊካሱ ይገባል ብለዋል ምንም እንኳን ይሰመኮ ይህንን ሪፖርት ያወጣ እንጂ ኢትዮጵያ ክልልም ሆነ ከፌዴራሉ መንግስት በኩል የተሰጠ ይፋዊ ማስተባቢያ አሊያም ማረጋገጫ የለም